የኢትዮጵያ ጠቅላይ ሚኒስተር ማን ቢሆን ደስ ይላል? ደስ ያለ ኃይለ ማርያም። እሱ ማስ ወረደ። እሺ ነበር ግን ሌላ ሰው ቢሆን ደስ ይላል? ማን ይሁንልህ የፈለከው ሰው? ማንም በቃ ደመቀ መኮንን። ደመቀ መኮንን በምን አወቅህ? እሱ ነው ምክትል ስለሆነ። ኦኬ እሺ። ግን አንተ ግን ማን ቢሆን ደስ ይላል? ዝም ብለህ በቃ ከሁሉም ሰው መርጫለሁ። ማ ደመቀ። ሌላ ሰው ቢሆን አፈልግም። መለስ ሞቷል። መለስ ቢሆን ደስ ይለኝ ነበር። እሺ ማን ቢሆን ደስ ይላል? የኢትዮጵያ ጠቅላይ ሚኒስትር አባቴ። ለምን አባቴ? ለምን ለምን መንግስት ቤተ መንግስት ነው እሱ አባት እንትን ከሆነ አንተ ቤተ መንግስት ገባል። የምቻችሁ ወሳኝ ሰው ነሽ። ቴዲ አፍሮ ለምን ለምን ዘሩ ቀለጠ? ዘሩ ማነው? ዘሩ የትኛው? የቤቶች ድራማ ሰሪ። ለምን? በቃ ድራማ እንዲያሰሪ። ሁሌ ድራማ ለማየት ድራማ ለማየት ያምራል። በጣም ያምራል። ኢሳያስ አስወቅ። ማን ኢሳያስ አፈወርቅ? ጉርሰረን። ጉርሰረን ማን ነው? ጉርሰረን ማንሽ? ጉርሰረን የቃና ቃና ጉርሰራ። የኢትዮጵያ ጠቅላይ ሚኒስትር ማን ቢሆን ደስ ይልሻል? ሞሪኖ። ሞሪኖ ኳስ አሰልጣኝ። ለምን ለምን? እኛን ጥሩ ኳስ ነው ኳስ ስለምትወድ ለምን? የአሜሪካ ሀብታ ምንድን ነው? እንደ አሜሪካ ሀብታ ምንድን ነው? የምነጭ ፔስኮ። ማን ነው ፔስኮ? እዛ የውበት ሳይንስ ነው የሚሰራው። እሱ ነው ጠቅላይ ሚኒስትር እንዲሆን የምፈልገው። ለምን? የሚያስቅሱ መልስ ነው የሚያስቅሱ። ኦባማ። ኦባማ ማን ነው ተመርጫለሽ? ምን እኔ የፈለኩት እከ